የአምስት ሀገራት አጋርነት ሆኖ ያለፉትን 22 ዓመታት የቆየው በምጻሩ ብሪክስ የተሰኘው የሀገራት ኢኮኖሚ ሽርክና አሁን ወደ ሌላ አዲስ ምዕራፍ ተሸጋግሯል ኢትዮጵያ በዚህ ስብስብ ውስጥ መካተቷ ታዳም በበርካታ መመዘኛዎች አትራፊ እንደሚያደርጋት ነው የፖለቲካና ኢኮኖሚ ባለሙያዎች የሚናገሩት በተለይ ደግሞ አዳዲሶቹን ጨምሮ በብሪክስ አባል ሀገራት ሁለት ቢሊየን ህዝብ መኖሩ አማራጭ ገበያና የንግድ ሰንሰለቶችን ለመዘርጋት እድል ይፈጥራል ይህ በራሱ አለም አቀፍ የንግድ ትብብርን ያጠናክራል ተብሎም ነው የሚጠበቀው የአገር ውስጥ ገበያውም ሆነ በውጩ ገበያ ኢትዮጵያ ወደ ውጭ ልካም ሆነ ከውጭ አስገብታ ኢኮኖሚዋን መስመር ለማሳያዝ በምታደርገው እንቅስቃሴ ውስጥ ትልቅ እገዛ ይኖረዋል በግብርናውም ኢንዱስትሪል አግሪካልቸር ለማቋቋም በሰርቪስ ሴክተሩም ኢንዱስትሪል ሰርቪስ ሴክተር እንዲኖረን ከፈለግን የራሱ ቴክኒካል እንትን አለው እና ለዚህ የሚያስፈልገውን ፋይናንስ ንንግ ጀነሬት ለማድረግ ከፍተኛ አስተዋጽኦ ይኖረዋል የቀደሙት የብሪክስ አባል አገራት በድምሩ 26 ትሪሊዮን ዶላር ገደማ ጠቅላላ ምርት ባለቤት ሲሆኑ ይህም የዓለምን 26 በመቶ ጠቅላላ ምርት እንደሚሸፍን አሃዛዊ መረጃዎች ያሳያሉ ቀደም ሲል የብሪክስ አባል የነበሩትና አዳዲስ የተቀላቀሉት አገራት በቴክኖሎጂና በመሰረተ ልማት ዘርፎች የረቀቁና አለምን እየመሩ ያሉ መሆናቸው ባናቱ ሲጨመር ኢትዮጵያ ከነዚህ ሀገራት እውቀትና ልምድን ለመቅሰም እንደሚያስችላት ተንታኞች ይናገራሉ ከሰባ ሚሊዮን በላይ ሄክታር የሚታረስ መሬት አለን ግብርና ሚኒስትር ሀያ በመቶ ነው መስለኝ የምናርሶ የሚለው ወደ መቶ ሀያ ቢሊዮን ኪቢክ ሚትር ውሃ በአማካኝ በየአመቱ ወንዞቻችን ከሀገር ይዘው ይወጣሉ አፈሩኑ ይዘው ይወጣሉ ይህን ሁለቱን አገናኝቶ ና ያለን የወጣት ሀይል በተለይ ከዩኒቨርሲቲ ና ከሙያ ትምህርት ቤት የሚመረቁ ተማሪዎች አገናዝቦ ኢንቨስትመንት ለማካሄድ በከፍተኛ ደረጃ ይጠቅመናል ብዬ ነው ማስበው ወዲህ ደግሞ እንደ ሀገር ከፍተኛ መዋል ነዋ የሚፈልጉ የመሰረተ ልማት ፕሮጀክቶችን ለመገንባትና የተጀመሩትን ቢሆን ለማጠናቀቅ የሚያስፈልገውን በጀት ለማግኘት ሀገሪቱ የብሪክስ አባል መሆኗ እንዳንድ አማራጭ እነሳል ለዚህ ደግሞ የ100 ቢሊዮን ዶላር ገደማ በጀት ባለቤቱ አዲሱ የብሪክስ ልማት ባንክ ለኢትዮጵያ አዲስ የፋይናንስ ድጋፍ አማራጭ ሆኖ እንደሚመጣ ነው የሚጠበቀው ኢትዮጵያ ብዙ አላማ አላት የ10 ዓመት እቅድ ፕላን ሶስተኛ ሆኗ ነው ነው ሰባት ይቀራል ሰባት ዓመት ለሱ ለብዙ ፕሮጀክት ማስፈጸሚያ ገንዘብ ያስፈልጋል እስካሁን ምን ሰው ወልድ ባንክና ኤምኤፍ የመሳሰሉትን ነው የአፍሪካን ዴቨሎፕመንት ባንክንም ነው በርከት ባይልም አሁን ግን ይሄ ብሪክስ ያቋቋሙት ትልቅ ባንክ አለ ለነዚህ አባል ሀገራት ፎከስ ዶ ነው የተቋቋመ ከሱም ተጠቃሚ ለመሆን በሰፊው ያስችለናል ያም ሆኖ ግን በቀጣይ የሚጠበቁ ድሎችን በሚገባ ለመጠቀም የሀገር ውስጥ ሰላምና ደህንነትን ማረጋገጥ ብሎም ጠንካራ ዲፕሎማሲን ማከናወን እንደሚያስፈልግ ይገለጻል ለኢትዮጵያ ዘላቂነት ያለው የማምረት ኢኮኖሚ ዘርፍ በኢንዱስትሪውም በግብርናውም በምኑም እንዲፈጠር መስራት አለበት መንግስትም ደግሞ በዛ ኤሪያ የሚገባውን ሰፖርት ለመስጠት ዝግጁ መሆን አለበት ከተለያየ አንጻር አሁን ለምሳሌ ከኢኮኖሚ አንጻር ቅድምም አለው ፋይናንስን ለማግኘት ያግዛል እነሱ ያስቀመጧቸው ኤሪያዎች አሉ ለነዛ ኤሪያዎች ፋይናንሱን ተጠቃሚ እንድንሆን መንግስትም የግል ዘርፎም እኩል የሆነ እንቅስቃሴ እንዲኖራቸው ያስፈልጋል በሌላ በኩል ደግሞ የኢትዮጵያ የብሪክስ አባልነት ሌላው ፋይዳም ከተለያዩ አቅጣጫዎች የሚወረወሩ ወቅትና ጊዜ ወለድ የዲፕሎማሲ ጫናዎችን ለመመከት የራሷ ብርክቶ እንደሚኖረው እርግጥ ነው